ሰላም ውድ ተመልካቾች እንኳን ወደዚህ ቪዲዮ በደህና መጣችሁ። asmamaw አሰፋ ነኝ። በዚህ ቪዲዮ ሪፈረንስ ወይም ባይብሊዮግራፊ እንዴት አውቶማቲካሊ ማስገባት እንደምንችል እናያለን። ምናልባት ለዚህ ቻናል አዲስ የሆናችሁ ከሆነ ሰብስክራይብ በማድረግ ሌሎች የተለያዩ ቪዲዮዎችን ተመሳሳይና ወይም ሌሎች ቪዲዮዎችን ማግኘት ትችላላችሁ። በተለይ በዚህ በማይክሮሶፍት ኦፊስ ፕሮዳክቶች ሙሉ ትሬኒንግ ወይም ቱቶሪያል ከፈለጋችሁ ሰብስክራይብ በማድረግ ከዚህ በፊት ያሉትን ማግኘት ትችላላችሁ። ወደፊትም አፕሎድ የሚደረጉ ቪዲዮዎችን ማየት ትችላላችሁ። ስለዚህ ሰብስክራይብ ማድረጋችሁን አትርሱ። አስተያየት ሌላም ካለ ጻፉልኝ። እንጀምር። አሁን ለምንሰራው ነገር ሪፈረንስ ለመጻፍ ምናልባት ለዚህ ስቴትመንት ወይም ሰንተንስ ሪፈረንሱን እዚህ ጋር ማን እንደሆነ ማስገባት ብፈልግ ሰብጀክትስ የሚለው ጋር ማስገባት ብፈልግ እዚህ ጋር ክሊክ አረግና ሪፈረንስ የሚለው ላይ ሄዳለሁ። ኢንሰርት ሳይቴሽን የሚለው ጋር ገባለሁ። አድ ኒው ሶርስ የሚለው ላይ ክሊክ እናደርጋለን። አሁን እዚህ ጋር ሴት ልናደርግ የምንችላቸው ነገሮች አሉ። ታይፕ ኦፍ ሶርስ ምናልባት እዚህ ጋር የተለያዩ አማራጮች አሉ። መጽሐፍ ሊሆን ይችላል፣ ሪፖርት ሊሆን ይችላል፣ ጆርናል ሊሆን ይችላል ወይም ሌላ በኔ ኬዝ መጽሐፍ እንደሆነ ላስብ። ላንጉዌጅ የሚለው ላይ ደግሞ ባይ ዲፎልት ቢሆን የተሻለ ነው ቢኮዝ እዚህ ጋር ኮምፒውተሩ ራሱ በሚያነብበት ቋንቋ በዲፎልት ያስቀምጥልናል ማለት ነው። ስለዚህ bibliography fields for APA ይላል። ይሄ ስታይል ነው። እዚህ ጋር ሁለት አማራጮች አሉ። እዚህ ጋር ምናልባት አንድ ደራሲ ብቻ ከሆነ ወይም አንድ ኦተር ብቻ ከሆነ የምናስቀምጠው እዚች ላይ እንጽፋለን፣ የደራሲውን ስም እንጽፋለን። እዚህ ጋር ታይትሉ ላይ የመጽሐፉን ታይትል እንጽፋለን። ይር የሚለው የታተመበትን ዓመተ ምህረት። ወደ ታች ብዙ አማራጮች አሉ። ምናልባት እንዲህችን ክሊክ አድርጋችሁ ብዙ አለ፣ ግን ብዙ አስፈላጊ አይደለም። ዓመተ ምህረትና ታይትሉ እንዲሁም ደራሲው ስም ካለ በቂ ነው። ከአንድ በላይ ደራሲዎችን ልናስቀምጥ ከፈለግን ደግሞ ኮርፖሬት ኦተር የሚለው ላይ ይሄን ክሊክ አድርገን እዚህ ጋር በኮማ እያደረግን እናስቀምጣለን ማለት ነው። በሁለቱም እንያቸው። እዚች ጋር ኦተር ኔም እንጽፋለን። ለምሳሌ ደራሲ asmamaw ሊሆን ይችላል። asmamaw አሰፋ አልኩት። ታይትሉን እዚህ ጋር ጽፋለሁ። ምንድነው የመጽሐፉ ታይትል? ምናልባት እንደዚህ ሊሆን ይችላል። አሰስመንት ኦፍ ስቱደንትስ ሪዲንግ ስኪል ሊሆን ይችላል። የታተመበት ዓመተ ምህረት እንደ መጽሐፉ የታተመበት ጊዜ እናስቀምጣለን። ወደ ታች ብዙ አማራጮች አሉ። ዛት ማች አስፈላጊ ስላልሆነ አንሞላም። እነዚህን ሶስቱን ከሞላን በቂ ነው። በዚህ እንትን እንጨርሳለን። ኦኬ እንለዋለን። አሁን ልክ ይሄን ክሊክ እንዳረኩት ያስቀመጥኩበት እንዲቀመጥ የፈለኩበት ቦታ ላይ እዚህ ጋር እንደምታዩት አሰፋ 2012 ብሎታል። እንግዲህ ፋዘር ኔም ስለሚያስቀምጥ ነው ወይም ሰከንድ ኔም ነው ወይም ላስት ኔም ነው እዚህ ጋር ሴት ወይ የሚያስቀምጠው። በዚህ እንቀጥላለን። ሜቢ ሌላ ደግሞ ሌላ ማን አለ? እዚህ ጋር አንድ ማስገባት ብፈልግ ሁለት እና ከዛ በላይ ወይም ሁለት ሰዎች ተመሳሳይ ሐሳብ ያላቸውን ሰዎች እንደ ሪፈረንስ ተጠቅማችሁ ሊሆን ይችላል። አሁን ሁለት ሰዎችን እንዴት እንደምናስገባ አሁንም እዚሁ ጋር ክሊክ አድርገን ማስገባት በምንፈልግበት ቦታ ላይ ሪፈረንስ እንሄዳለን። ኢንሰርት ሳይቴሽን አድ ኒው ሶርስ እናረጋለን። አሁን እዚህ ጋር ኮርፖሬት ኦተር ይሄ ማለት ከሁለትና ከዛ በላይ የሆኑ ደራሲዎችን ማስገባት ስንፈልግ ነው የምንጠቀመው። ይሄንን እቺን ልክ ቲክ እናረጋት ይሄኛው ዲአክቲቬት ይሆናል። ይሄን ክሊክ እናረጋለን። እዚህ ጋር እንጽፋለን። እዚህ ጋር ሰዎቹን እንጽፋለን ወይ ደራሲዎቹን ወይም ማን ሊሆን ይችላል? ዳዊት ከበደ እና ማን ሊሆን ይችላል? አበበ ዘላለም ሊሆኑ ይችላሉ። ይሄ ዘላለም
እንደ ኤግዛምፕል ነው እየወሰድኩ ያለሁት። ታይትላቸውን እያንዳንዳቸውን ኮማ እየተጠቀምን እዚህ ጋር ኮማ እንደተጠቀምኩት በኮማ ለምሳሌ እዚህ ጋር ምን ሊሆን ይችላል? ስቱደንት ሪዲንግ ስኪል አሰስመንት ሊሆን ይችላል። በበዘላለም የጻፈው ደግሞ assessment of student reading and comprehension skill ሊሆን ይችላል። የመጽሐፉ ርዕስ ያሳተሙበት ጊዜ 2012 ለዳዊት ቢሆን 2015 ደግሞ ለአበበ እናርገውና ኦኬ እንለዋለን። እዚህ ጋር እንደምታዩት ዳዊት ከበደ ኮማ አበበ ዘላለም ብሎ ዓመተ ምህረታቸውን አስቀምጦልናል። አሁን ልክ እንደዚህ እያደረግን ሁሉም የምናስገባበት ቦታ ላይ ልክ ጽሁፋችን እየጻፍን ስንሄድ ሪፈረንሳችንን በዛው እያስገባን እንሄዳለን። መጨረሻ ላይ ሪፈረንስ ወይም ባይብሊዮግራፊ የምናስቀምጥበት መጨረሻ አይደለ? እዛ ጋር እንሄዳለን። እዚህ ጋር በአዲስ ፔጅ እናደርገውና እዚህ ላይ ላድርገው። ከዛ አሁንም ተመልሼ ሪፈረንስ ጋር ሄድና ባይብሊዮግራፊ የሚለውን ክሊክ አደርጋለሁ። አሁን እዚህ ጋር ሶስት አማራጮች አሉ። ባይብሊዮግራፊ ብሎ እዚህ ጋር በደንብ አይታያችሁ ይሆናል እናንተ ኮምፒውተር ላይ ታዩታላችሁ። ሪፈረንስ ወይ ደግሞ ወርክ ሳይትድ በሚል ታይትል ይሰጣቸዋል። አሁን በየትኛው እናርገው? ባይብሊዮግራፊ በሚለው የመጀመሪያውን ኦፕሽን እንጠቀም። ክሊክ እናደርገዋለን። አሁን አውቶማቲክ አስገብቶታል። አውቶማቲካሊ ይሄው እዚህ ጋር እንደምታዩት ባይብሊዮግራፊ አድርጎ አመጥቶታል። አሁን ይሄንን እሱ ያመጣበትን ፎንት ስታይል እና ሳይዝ ላንፈልገው እንችላለን። ሴሌክት ኦል አድርገን ምናልባት ስታይሉ ታይምስ ኒው ሮማን ሊሆን ይችላል። ሳይዛቸው ደግሞ በእያንዳንዳቸው ስለሚለያይ ይሄን ባይብሊዮግራፊ የሚለውን ምናልባት ትንሽ ከፍ ላረገው ፈልግ ይሆናል እንደዚህ እና ኢንደንት ማድረግ ብንፈልግ ኦር ሴንተር ላይ ማድረግ ብፈልግ ልክ እንደዚህ ይጠቀማሉ። ስፔስ ማድረግ ከፈለኩኝ እንደምፈልገው ሁኔታ አሁን ይሄኛው እዚህ ጋር እንደምታዩት አሰፋ ይሄው አስማማው አሰፋ 2012 አድርጎ አሰስመንት ኦፍ ሪዲንግ ስኪል አድርጎታል። ዳዊት ከበደ እንደምናምን ልክ እንደዚህ አድርጎ ይዞልን መጥቷል ማለት ነው። አውቶማቲክ ነው። እንደዚህ ስታንዳርዱን የጠበቀ ዶክመንት ለማስቀመጥ ምቹ ነው። ሌላው እዚህ ጋር ምናልባት የሆነ ሰዓት ላይ ቀይረ ነው ሊሆን ይችላል ኦር ረስተን የሆነ ሰዓት ጨምረን ሊሆን ይችላል። እዚች ጋር አፕዴት ማድረግ እንችላለን። ሴሌክት እናደርገውና ባናረገውም ዝም ብለን አፕዴት ሳይቴሽን ኤንድ ባይብሊዮግራፊ ክሊክ እናደርጋለን። አዲስ ነገር ሲኖር ራሱ ያመጣልናል ማለት ነው። አሁን እንትኑን ቀየረ ወደ ነበረበት ፎንት ስታይል ማለት ነው። ይሄንን ይመስላል። አስማማው አሰፋ ነበርኩኝ። ለዚህ ቪዲዮ ይብቃን። በሌላ ሌሎች ተመሳሳይና ምናልባት ብቻ ወርድም ኤክሴልም ፓወርፖይንት MS ፕሮጀክት በጣም ብዙ ቲዩቶሪያሎች አሉ። ምናልባት ከዚህም በፊት ኦር ከዚህም በኋላ አፕሎድ የሚደረጉ አሉ። እነሱን ለማየት ከስር ሰብስክራይብ አድርጉ። ዳግናቲዩብ የሚለው ፊት ለፊት ያለው የደወል ምልክቷን ምቷት። አፕሎድ በተደረገ ጊዜ ይደርሳችኋል። ለዛሬ በዚህ ይብቃን። አመሰግናለሁ። ባይ ባይ።